አቶ ግርማ በተነሳው ላይ ሐሳብ መስጠት ይችላሉ? ተጨማሪ ግን አንድ ጥያቄ አሁን የኢሃዲግ አንድ ሀገራይ ጠንካራ ሀገራይ ፓርቲ ሆኖ የመውጣት ድሉ በእናንተ ግምገማ እንዴት ነው? ምን ያህል ነው ሚሳካስ ከስኪቱ አንጻር? በእናንተ ሲባል እኔ እንደ ቲም አልገመገም ነው እውነቱን ለመናገር ማለት ነው። ግን የግል ግምገማዬ ምርጫ የለውም ጠንካራ ሆነ ጠንካራ ሆነ ቀድም መግቢያዬ ላይ እንደነገርኩ ምርጫ የለውም ኢሃዲግ ሀገራይ ፓርቲ ከመሆኑ እጪ ያልበለዛ በሚቀጥለው ካቱ ከዶክተር አብይ ቀጥሎ ተራው ያማራ ነው። ስለዚህ አማራ ነው ጠቅላይ ሚኒስትር የሚሆነው የሚል እንትን ውስጥ ይገባሉ። ይሄንን ለማከ አሁን ዶክተር አብይ ሁለት ተርም አላቸው ተብሎ አስዩም ይደረጋል። አሁን የወሰዱትን ግማሽ ተርምና የወዲያኛውን አንድ ተርም ጨምረው ከዛ ደግሞ አይ ይሄኛው ግማሽ ነው የሚቀጥለው ደግሞ አንድ ተርም ይቀረኛል ካሉ 5 5 10 ምናምን ቻገር እንደዚህ አይነት ላክዠሪ የሆነ ነገሮች የምታስተናግድበት ጊዜ አይደለም። ይሄ ደግሞ አሁን በተነሳሳው ሁኔታ በተለይ ደግሞ በድንበር አካባቢ ያሉ አጋር የሚባሉ ልጆች አብዛኞቹ ድንበር ነው በሙሉ ማለት ይቻላል ድንበር ላይ ያሉ ናቸው ሀረርን ካልጨመሩን በስተቀር። ስለዚህ እነዚህ አካባቢዎች በኢሃዲግ ውስጥ ሙሉ ተሳትፎ ይፈልጋሉ ሙሉ ተሳትፎ ማድረግ ይፈልጋሉ ካልሆነ ደግሞ እንቢ ማለት መብት እንዳላቸው አሁን እየገባቸው መጥቷል። ለምሳሌ የሶማሌ ክልልን አሁን እንደበፊቱ በፈለከው ነገር እንደዚህ ይጉተትክ ምናምን ሰው ያስቀመጥክ ምትዳርጅበት ክልል አይሆንም። ስለዚህ ወይ እንደ ሰው አብረን እኩል እንደ ሰው እንደደራጅ ያለበለዚያ ደግሞ የራስ የራሳችንን እንወስናለን። ለምሳሌ ከፈለኩት ጋር ቦድናለው ሊል ይችላል። ስለዚህ ምርጫቸው በጣም አነስተኛ ነው። ይሄን ያለመሆን አውትካሙ ምን ይሆናል ውጤቱን ምን ይሆናል አንድ የመሆናቸው ቀደም ያልኩ ነው ባበዙት ልክ ነው። እርግጠኛ ነኝ የኢሃዲግ አባሎች የተገበሰበሱ ብዙ ናቸው። አንዳንዶቹ በብሔር ማንነት በመደራጀታቸው የተለያየ ጥቅም ሲያገኙ የነበሩ ናቸው። ስለዚህ እንደ ሰው በእውቀት ተወዳደሩ ሲባሉ እንደማያሸንፉ ስለሚያውቁ ሊያፈገፍጉ ይችላሉ። ስለዚህ ይህንን መብታቸው ማክበር ነው። ስለዚህ እነሱ ምናልባትም በብሔር ተደራጅቶ ለቀረ ድርጅት ማጠናከሪያ ሊውሉ ይችላሉ ይወጣሉ ከድርጅቱ ከድርጅቱ ወጥተው በብሔር ወደ ተደራጀ ድርጅት ሊገቡ ይችላሉ። ይሄ ምንድነው መፖዝ መምጣቱ ሀገርን ያጠነክራል እንጂ አያዳክምም። ስለዚህ እንደ ሀገር ሳስበው እኔ አውትካሙ የተጠናከረ ይሆናል ብዬ ነው ማስበው። በዚህ ምክንያት ኢሃዲግ ቢዳከምና ሌላ ጠንካራ ሀገራዊ ፓርቲ ሀገር ቢረከብ ቅቤ በሶ ላይ ተደፋ አይነት ነገር ነው የሚሆነው። ምንም ችግር የለው በዛው ቀለቀል አድርገ መብላት ነው እንደ ችግር ሊታይ የሚችል አይሆንም ማለት ነው። ይሄ ሳይሆን ቢቀር ግን አሁን አቶ ቶሌራ ያነሱት ሌሎቹም ኢሃዲግ እንደዚህ ሲያደርግ ሌሎቹም መተባበር አለባቸው ነው። ለምሳሌ አሁን እንደ ኦነግ ያሉ የብሔር ድርጅቶች በዛው መቆየት የሚፈልጉ ከሆነ አምሳያ ድርጅቶቻቸው መፈለግ አለባቸው። ለምሳሌ ከአብን ጋራ ህብረት ፈጥረው ካልሆነ በስተቀር ኦነግ ብቻውን አገር ሊመራ የሚችልበት መቀመጫ የሚያገኝበት እድል ዜሮ አይችልም። ክልሉን ሊያስተዳድር ይችላል እሱም ከተቻለ ማለት ነው። ስለዚህ ከክልል አልፎ አገር ለማስተዳደር የሚፈልግ አንድ ኃይል ግን ከሌሎች ጋር ህብረት መፍጠር አለበት። ለምሳሌ ኦነግ አብን ህወሓት ምናምን ውስጥ በብሔር ተደራጅተን እንቆያለን የሚሉ ቢደራጁና አብረው ህብረት ቢፈጥሩ አሁንም አገር ሊመሩ ይችላሉ። የህዝብ ድምጽ እስካገኙ ጊዜ ድረስ ምንም ስህተት የለው። እነሱም በዛ መንገድ የሚቀጥሉበት ሁኔታ ሊኖር ይችላል። የኢትዮጵያ ህዝብ ምርጫ ግን ምንድን ነው? ነው የኢትዮጵያ ህዝብ ምርጫ የትኛውም ይሁን መከበር አለበት። ምርጫው በትክክል መካሄድ አለበት። ይሄ ምርጫ ሲካሄድ ሁሉም በፈለገበት ቦታ ሄዶ ሐሳቡን ማስተላለፍ መቻል አለበት። አጥር መታጠር የለበትም። ይሄ የኦሮሚያ ክልል ነው በኦሮሚያ ካልሆነ በስተቀር አይቻልም መባል የሚባል ነገር መኖር የለበትም። ይሄ የአማራ ክልል ነው ማንም መምጣት የለበትም የሚባል ክልል የለም። ሁሉም ሰው ሐሳብ ያለውን የፈለገ ጽንፈኛ የሆነ ሐሳብ ያለው ሰው ለህዝቡ ሄዶ መንገር አለበት። ይሄ ነው። ይሄ ከተመቻቸ በኋላ ውጤቱ ህዝቡ የወሰነው የትኛውንም ቢሆን ለመቀበል መዘጋጀት ነው። ከዛ በኋላ ሞክረን ካልተሳካልን እናስተካክላለን እንጂ አይ የኔ ነው ልክ መንገዱ አንድና አንድ ነው ብለን እንግዲህ 27 ዓመት አብዮታዊ ዲሞክራሲ አንድና አንድ ነው ተብለን ተሞከረብን አልተሳካም። በጉልበትም አገርን ማጥ ውስጥ ከቶ ወጥቷል። ከዚህ ማጥ ለመውጣት አሁን ምን ያህል እየዳከረን እንደሆነ ሁላችሁም ተታዘቡት ነው። ስለዚህ አሁንም ለሌላ የህዝብ ውሳኔ የሌለበት የኤሊቶች አንድና አንድ ነው ውሳኔ
መቆም አለበት። የህዝብ ውሳኔ ከሆነ ቢሳሳትም ዋጋው የሚከፍለው ህዝብ ነው፣ መርጦ ከሆነ ማለት ነው። ግን ኤሊቶች ወስነውለት ከሆነ ግን ኤሊቶች በተሳሳቱት ዋጋ የሚከፍለው ህዝብ ነው። ስለዚህ እንደሱ መሆን የለበትም። ህዝብ ከተሳሳተ ግን ዋጋውን የሚከፍለው ህዝብ ነው። የመረጠው ሰው የኑሮ ውድነት ቢያመጣበት የመረጠው ሰው ነው። ግን ያልመረጠው ሰው የኑሮ ውድነት ሲያመጣበት ግን ሁለት ጥፋት ነው። እና ምርጫውን ማስተካከልና ያንኑ ማድረግ ነው የሚሻለው ብዬ ነው የማስበው። በነገራችን ላይ ኢህአዴግ ያው የምናውቀው እውነቱ በብሔር የተደራጀ በእውቀት ሳይሆን በብሔር ማንነታቸው ተደራጅተው በእሱ በኩል ጥቅም ሊያገኙ የተሰባሰቡ ግለሰቦች ያሉበት ቡድን እንደሆነ እናውቃለን። አቶ በረከት በጻፉት ኢትዮጵያ ትንሳኤ በሚለው መጽሐፍ ላይ ግን ኖ ኢህአዴግ የብሔር ድርጅት አይደለም ብለው ይክዳሉ። የተሰባሰብ ነው በአብዮታዊ ዲሞክራሲ አስተሳሰብ ዙሪያ ነው ይላሉ። አብዮታዊ ዲሞክራሲ አስተሳሰብ የሚባል ነገር እዛ ውስጥ በአስተሳሰቡ ዙሪያ አይደለም የተሰባሰቡት። በአብዛኛው ሁሉም በሚባል ደረጃ አንደኛ ብዙዎቹ የአብዮታዊ ዲሞክራሲን በቅጡ ማያውቁትም፣ የሚያውቁትም ቢሆኑ አላማው ማፈኛ መጨቆኛ ነው፣ መሳሪያ ነው፣ ጉልበታቸውን የሚያሳዩበት የመንግስትንና የፓርቲነትን ቀላቅለው አገር የሚገዙበትና የግል ጥቅማቸውን በተለይ ኤሊቶቹ የግል ጥቅማቸውን የሚያሳኩበት ነው። ሌሎቹ ደግሞ በብሔር ማንነታቸው ተደራጅተው የድርሻቸውን የሚያነሱበት ነው። ቅድም አቶ ቶሌራ ሲያነሱት አብዛኞቹ ሀብታም የሆኑት ምናምን ያለ ችሎታቸው ያለ አቅማቸው ነው። እውነት ነው። ስርዓት በሌለበት ሀገር አቅም ያለው ሰው አቅሙን ያጣል ወይም ስርዓቱ ጥሩ ወደሆነበት ቦታ ይሄዳል። ግን አቅም የሌላቸው ተሰባስበው ደግሞ ዘረፋ ያካሄዳሉ። ዘርፈው ለህሊና ምትን ማይል ባለጸጋ ማያደርግ ሀብት ይሰበስቡ ይሆናል። የዚህ አይነት ስርዓት በሀገራችን የምናውቀው የምናየው የኖርንበት እውነት ነው። ይህን ሲያደርጉት የነበሩት ግን እውነቱን ለመናገር ከሌላ ክልል መጥተው አይደለም የኦሮሚያ መሬት ሲሸጡ የነበሩት። ኦሮሚያ መሬት ሲሸበጅብ የነበረው የኦሮሚያ ካድሬ የኦዲድ ካድሬ ነው። ምክንያቱም አደረጃጀቱ ይህንን ጥቅም ለማግኘት ነው። ድሮም ሲደራጅ የተደራጀው ምክንያቱም አቅም የለውማ። በአቅሙ ሰርቶ ሀብታም ሊሆን አይችልም። በችሎታው አይደለም ባለጸጋ የሚኮነው። በችሎታ የሚገኝ ገንዘብ ባለጸጋ ያደርጋል። ያኛው ግን ባለገንዘብ ሊያደርግ ይችላል እንጂ ከህሊና ንጹህ ሊያደርግ አይችልም። ስለዚህ እነዚህ ሰዎች በዚህኛው መስመር መጥተው ይህንን አድርገው ህዝባችን የሚሉትን አድህይተው እነሱን በለጸጉ ልል አልችልም። ግን እንደዚህ አይነት ስርዓት ገንብተውልን ሄደዋል። ዋናው ግን እኔ ቅድም ያልኩት ሰዎች የትም ቦታ እኩል ናቸው፣ ሁሉም ጋር እኩል መብት አላቸው፣ በህግ ፊት እኩል ናቸው። ከዛ በኋላ ዌልዝ በማፈ እኩል ናችሁ የእኩል ተጠቃሚነት ምናምን ሲባል ሁሉም ሰው እኩል ሁሉ ነገር ይኖረዋል ማለት አይደለም። የሚያገኘው ሀብት የሚያገኘው ጥሪት በሰራው በለፋው ልክ ይሆናል። ይሄ ስርዓት ባለበት ሀገር ነው እንጂ ባለፈው እንደሱ እየተደረገ ነበረ ስላላልኩኝ በእግረ መንገድ ለማረም ብዬ ነው። አመሰግናለሁ። እሺ፣ አመሰግናለሁ። አቶ ቶሌራ፣ እንደው እንደማጠቃለያ ኢህአዴግ አሁን የሄደበት አንድ ሀገራዊ ፓርቲ መመስረት ሂደቱ እንዴት ገመገማችሁት? ሊሳካ የሚችል ነገር አለው? እንደ ግለሰብ አስተያየቴን ካልሰጠው በስተቀር የድርጅት እንትን ድርጅቱ ቁጭ ብሎ ተወያይቶ ገምግሞ እንትኑን አቋሙን ስላልወሰደ በግሌ የምናገረው ሊኖር ይችላል። እሱ ብቻ ነው፣ የግሌ አቋም ነው። ዞሮ ዞሮ አሁን ኢህአዴግ ከሌላ አካባቢ በመጣም ተጽዕኖ ይሁን ወይንም ደግሞ በውስጣቸው ካለው ፍላጎት የመነጨ ይሁን ወደ አንድ ውሁድ ፓርቲ ለመሸጋገር ወይንም ደግሞ ለመመስረት እንዳቀዱ ተነግሮናል። ነገሩ ከሁለት ከሶስት አመት በፊትም ሲወያዩበት የነበረ ጉዳይ ነው። አሁን ይሄ አላማው አጋር ድርጅቶችን ለማካተት የሚለውን እሳቤ ይዞ የሚሄድ ከሆነ ለእኔ እስከዚህ ምንትን አይደለም። አጋር ድርጅቶች በሀገራዊ ውሳኔ ውስጥ አገሪቷን በአጠቃላይ በሚመለከቱ ሁኔታ ውስጥ ተሳትፏቸውን ለማሳደግ ታስቦ የሚለው ለእኔ ያን ያህልም አይታየኝም። የከለከላቸው አጋር ድርጅት መሆናቸው ሳይሆን የስርዓቱ አደረጃጀት ነው።
ዛሬ መጥቶም ያደግ ውስጥ ስለገባ የሶማሌ ተወካይ ወይም ጋምቤላ ወይ በሌሻንጉል ወይም አፋሩ አገር ያገር መሪ ሊሆን ይችላል ማለት አይደለም። ምክንያቱም ለዛ የሚሆን ምቹ ሁኔታዎች አልተፈጠሩም የሉም። አንድ ነን ዜጋ ነው ያገሪቱ ዜጋ ነው ብሎ የሚለው አስተሳሰብ አልሰረጸም። ስላልሰረጸ አሁንም እንደዛው ነው የሚቀጥለው ማለት ነው። ስለዚህ አሁን ችግሩ ያለው ይሄ ስርዓቱ ራሱ የገነባው ያዋቀረው መንግስት ፌደራላዊ መንግስት ትክክል አይደለም። ከመጀመሪያው ፌደራል መንግስት አገሪቷን በአጠቃላይ ለመምራት ነው እንጂ ስልጣን ያለው ፌደራል ሪጅናል ስቴቶች ውስጥ መሆን ነበረበት። ሞር ፓወር ያለው ሚኖር ሊኖር ይገባ የነበረው ክልሎች ውስጥ ነበር እንጂ ፌደራል ስርዓት ውስጥ አልነበረም። እዛ ላይ ነው እንግዲህ የፌደራል ስርዓቱን ፈራስ ለቀቀው የግል መጠቀማ ያደረጉት። አሁን ፌደራል ስርዓት ነው ሁሉም ላይ ወሳኝ። ኦሮሚያም ሂድ፣ አማራም ሂድ፣ በነሻንጉልም ሂድ፣ የትም ሂድ ገቢ ያለበት ቦታ ሁሉ ከፌደራሉ ጋር ነው የሚተሳሰረው። አካባቢዎች ራሳቸውን ታስተዳድራላችሁ ሲባሉ ዜሮ ምንም የላቸው፣ ከማዕከላዊ መንግስት ነው የሚጠይቁት ማለት ነው። ዘሪቨርስ ነበር መሆን የነበረበት። ያ አልተገነባም ነው። ያ አሁንም ችግር አለው፣ ማነቆ ውስጥ ነው። ያ እስካልሆነ ድረስ ደግሞ ፌዴራል ስርዓቱ አሁንም የስሙላ ነው እንጂ ትክክለኛ ሊሆን አይችልም። አጋሮችም ገቡበት ያው ነው የሚሆነው ነው ለማለት የፈለግኩት። ትክክለኛ ፌዴራል ስርዓት እንመስርት ከተባለ ግን ማዕከላዊ መንግስት ስልጣኑን ለሪጅናል ስቴት የሚሰጥበት ሁኔታ መፈጠር አለበት። ያ እስካልሆነ ድረስ አሁንም አንድ ወጥ በሆኖ አይደለም መፍትሄ የሚሆነው ማለት ነው። ስለዚህ እኛን የሚያሰባስበን ዲሞክራሲን እንትን የሚል ፍትሃዊ ፍትህ የሚነግስበት ዲሞክራሲ ምርጫ የሚካሄዱበት ነጻና ግልጽ የሆኑ ሁኔታዎችን ለመፍጠር አሁንም ቢሆን የበለጠ መትጋትና መስራት ያስፈልጋል። አንድ ፓርቲ መሆኑ ብቻውን መፍትሄ አይሆንም ነው። ምናልባት ግን ከህገ መንግስቱ ጋር አይነካካም አሁን እርሶ ያነሱት ነገር? ማለት እርሶ እንደሚሉኝ ክልሎቹ ላይ ትልቁ ስልጣን ተቀምጦ እንደ ኮርዲኔተር ነው ፌደራል መንግስት ከላይ መቀመጥ ያለበት ይያሉኝ ነው። በእኛ በኢፌድሪ ህገ መንግስት ደግሞ የሚያነሷቸው ሐሳቦች አሉ። ለምሳሌ የፌደራል መንግስት ስልጣን አለ፣ የክልል መንግስት ስልጣን አለ። በሁለቱ የጋራ የክልልም የፌደራል መንግስትም ደግሞ የጋራ ስልጣን አላቸው። ይሄኛውን እንደገና እንዲነካ ህገ መንግስት ማሻሻያ ሊያስደርግ አይፈልግም ይሄ ጉዳይ? አንተ ህገ መንግስቱን ትላላ አጠቃላይ በአገሪቱ ውስጥ ያለው ሁኔታ መቀየር አለበት ነው የምንለው እኛ። እኔ የምለው እንደዛ ነው። እሺ፣ አመሰግናለሁ። የማጠቃለያውን ሀሳብ አቶ ግርማ፣ ይሄ የፌዴራሉ የስሙላነቱ ላይ የተወሰነች ነገር ይበሉኝና እንቋጭ ውይይታችንን። እኔ ያው የፈለግነውን ማሰብ መብት ስላለን ችግር የለውም። የኢትዮጵያ ፌዴራል ስርዓት አንዳንድ ሀገሮች ካሉት ለምሳሌ ከአሜሪካ ካለው የፌዴራል ስርዓት ይለያያል። የአሜሪካ የፌዴራል ስርዓት የተዋቀረው አገሮች መጀመሪያ ዩናይትድ ስቴትስን የመሰረቱት አገሮች እየበለጸጉ እያደጉ ሲሄዱ ከአካባቢ ያሉ ሀገሮች እየመጡ እየተቀላቀሏቸው የመጡ ናቸው። የራሳቸው አገር የነበራቸው እንትኖች ናቸው። የቀድሞዋን ሶቪየት ህብረት ልንወስድ እንችላለን። የተለያዩ አገር የነበሩ እየተሰባሰቡ የመጡ የመሰረቷት አገር ነች። ኢትዮጵያ እንደሱ አይነት አገር አይደለችም። ኢትዮጵያ የምትባል ትልቅ አገር አለች። ይህንን ትልቅ አገር እንዴት እናስተዳድረው በሚለው አማራጭ ውስጥ የፌዴራል ስርዓት እንደ አንድ አማራጭ ቀርቦ የተሻለ አማራጭ ተብሎ የተመረጠ ነው። ስለዚህ ኢንዲፔንደንት የሆነ የሪጂናል ስቴት አስተሳሰቦች ውስጣቸው ሌላ ወርቅ እና ሰም አለው። ኢንዲፔንደንት የሆነ ስቴት ጠንካራ ሪጂናል ስቴት ጠንካራ መሆን አለባቸው። ጠንካራ መሆን ግን አገልግሎት ለመስጠት ህብረተሰቡን የራስን በራስ የማስተዳደር ምናምን ነው እንጂ የፌዴራል ስርዓቱንና የኢትዮጵያን ሉዓላዊነት ለመደራደርና ለመገዳደር አይደለም። ስንፈልግ እንወጣለን እያሉ ትከሻ ለመለካካት አይመስለኝም። አሁን አብዛኛውን እንደዚህ አይነት ጥያቄ የሚነሳባቸው ቦታዎች ላይ ጠንካራ ሪጂናል ስቴት ይኑረን፣ አንዳንድ ጊዜ ሪፐብሊክ እንዲኖራቸው የሚፈልጉ ሰዎች ከፌዴራል መንግስቱ ጋር ትከሻ ለመለካካት ነው።
እኔ የፌደራል ስርዓቱ ሲስተካከል መስተካከል ያለበት ትከሻ መለካካትን በማይፈቅድ ደረጃ ነው መሆን ያለበት። የኢትዮጵያ ህገ መንግስት ያሁኑ ራሱ የሚለው ነገር አለ። የኢትዮጵያ ውስጥ ያሉት መሬቶች የተፈጥሮ ሀብቶች የኢትዮጵያውያኖች የኢትዮጵያ ህዝብ በሙሉ ነው እንጂ ለምሳሌ አንድ ክልል እሱ አካባቢ የተለየ የተፈጥሮ ሀብት ስላለው የሱ ብቻ ልዩ አድርጎ የሚወሰድበት ሁኔታ የለም። ሌላውም እንደዚሁ ድህነትም ቢሆን አብረን ነው፣ ሀብትም ቢሆን አብረን ነው የሚኖረን። ሉሲ የሁላችንም ነች፣ አክሱም የሁላችንም ነው። ስለዚህ ለገደም ያለው ወርቅም የሁላችንም ነው። እንዲህ ነው መታሰብ ያለበት። እሺ፣ እጅ ትንሽ አንዴ ለመሰረሻ ሳብልስት በተጥቶ ብዙ እንግዲህ በአካባቢያችን ወይም ደግሞ በኢትዮጵያ ውስጥ በሚታየው ሁኔታ ሪጂናል ስቴትን መጠንከር ነጻ የሆነ መንግስትን የመመስረት ወይንም ደግሞ ከኢትዮጵያ የመውጣትን አስተሳሰብ የሚያራምዱ አይነት አድርጎ ማየት የተለመደ ነው። ደግሞ ፕሮፓጋንዳዎቹ ሲሄዱ የነበሩት በዚህ መልኩ ነው። ስለዚህ ከዚህ በመነሳት ይሄ በብሔር መደራጀትንና እንትን ማለትን የሚቃወሙ በብዛት አሉ። በመሰረቱ አንድ ብሔር መብቱን የሚጠይቀው ስለበዛ ስላነሰ አይደለም፣ ስለተጨቆነ። ፌዴራሊስቶችም የሚቋቋሙት ይህንን ችግር ለመፍታት ነው። አሁን እንደ ምሳሌ ላንሳልህ፣ ስዊስ ሀገር ብትወስድ የጣሊያን ቁጥር በጣም ሚኒመም ነው፣ አነስተኛ ነው። ግን እንደ ጣሊያን ተደራጅተው በክልላቸው ክልላቸውን ያስተዳድራሉ፣ በሀገር ደረጃም ፕሬዚዳንት ሆነው ይመራሉ። ሌሎችም ሁለት ሶስት የዛ አይነቶችም አሉ፣ ይሰራሉ። ስላነሱ መብታቸው ይገፋል ማለት አይደለም። ስለደኸዩ አይጠቅሙንም አይባሉም። ሀብት ስላላቸው ደግሞ እንትን ያደርጉናል ወይም ይጨቁንናል ተብሎ አይታሰብም ማለት አለ። አሜሪካን እንውሰድ። ፌዴራል ስቴት ሴንትራል ጎቨርንመንቱን ብትወስደው ዋይት ሀውስ ያለውን ከሪጅናል ስቴቱ ላይ የፈለገውን እንትን ለማድረግ አይችልም። የፈለገውን ህግ ደንግጎ ተቀበሉኝ ሊል አይችልም። ለካሊፎርኒያ አይሆንም የሚል ከሆነ እዛ ያለው አስተዳደር ሊፍቀው ይችላል፣ ላይቀበል ይችላል ማለት ነው። ግን ግዴታ ያለባቸው መቀበል ያለባቸውን ደግሞ ይቀበላል። ኢንካሙን ራሱ ጀነሬት ነው የሚያደርገው። ያ ማለት ደግሞ ካሊፎርኒያና ኒውዮርክ በጣም ሀብታሞች ስለሆኑ እነሱ ለመንግስቱ የሚሰጡት የለም ማለት አይደለም። ግዴታቸውን ይወጣሉ። አብዛኛውን ግን ለክልላቸው ነው የሚያውሉት። እና ከሀብት አንጻር አይቶ ይሄ ይሄንን ያመጣል፣ ይሄኛው አካባቢ ወርቅ አለው፣ ይሄኛው አካባቢ ነዳጅ አለው፣ ይሄኛው አካባቢ ደግሞ የባህር እንትን አለው ተብሎ በዛ ሀሳብ የሚሄድ ከሆነ ችግር ነው የሚሆነው አሁንም። ስለዚህ ነገሩ የህብረተሰቡ የህዝቡን መብት ከማስከበር አኳያ ቢታይ ጥሩ ነው። እጅግ በጣም አመሰግናለሁ። አቶ ግርማ ሰይፉ የቀድሞ የፓርላማ አባል፣ እንዲሁም ደግሞ አቶ ቶሌራ ደባ የኦሮሞ ነጻነት ግንባር ቃል አቀባይ፣ እዚህ ድረስ መጣችሁ እንዲህ አይነት የሞቀ ውይይት ከኔ ጋር ስላረጋችሁ ዳግም እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። ከውይይታችን ደግሞ መጠነኛ የሆነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ውይይቱን በመብራት አብሬያቸው የቆየሁት ዘላለም ደረጀ ነበርኩኝ። ሳምንት በሌላ ርዕስ እንገናኛለን። እስከዚያው መልካም ሳምንት ይሁንላችሁ።